ማንኛውም ሞባይል ስልክ ወይም ስማርትፎን ከመግዛታችን በፊት እነዚህን ጥንቃቄዎች ማድረግ ያለብን ማለት ነው የግድ በመጀመሪያ ደብሉ ደብሉ ጂኤስም አሬና የሚባል ዌብሳይት ላይ ገብተን ማንኛውም ስልክ ቢሆን ቼክ ማድረግ አለብን ማለት ነው አሮጌም ሊሆን ይችላል አዲስ ሊሆን ይችላል የሚንገዛው ስልክ ከመግዛታችን በፊት በስልኩ ሞዴል በመግባት ቼክ ማድረግ እንችላለን ማለት ነው እዚህ ላይ ቼክ ማድረግ ያለብን ዋና ዋና ነጥቦችን አሳያችኋለሁ እስከ መጨረሻ እንድታዩ ጋብዛችኋለሁ ነው ምጽፈ ዌብሳይቱ ደብሉደብሉ ዶት ኮም ሰርች እናደርጋለን እንደዚህ ይከፈታል ይህን ይመስላል ማለት ነው ዌብሳይቱ ሲከፈት ከዛ በኋላ እዚህ ላይ ሁሉም አይነት ስልኮች ወይም ሁሉም አይነት ብራንዶች ታገኛላችሁ ማለት ነው ስልካችሁ የትኛውን አይነት ብራንድ ይሆን ማለት ነው ለምሳሌ ዚጋ ሳምሳንግ አፔል ዋዊ ስዋሚ እያለ ሁሉም ብራንዶች አሉ ማለት ነው አሊያም የስልካችሁ ስም ወይም ብራንድ እዚህ ከሌለ ከታች ኦል ብራንድ የሚላለ እዛ ላይ ሰርች በማድረግ እናወጣዋለን ማለት እነዚህ ሁን ማሳያችሁ ውስጥ ከሌለ ከዛ እዚህ ጋር ኦል ብራንድ የሚለውን ይሄንን ስትጫኑ ሌሎች አይነት ብራንዶች ማለት ብዙ ጊዜ በገበያ ላይ የማናውቋቸውን ብራንዶች ጭምር ያወጣችኋል ማለት ነው እንደሚታዩት በእንደዚህ አይነት መልኩ በቃ ኦልሞስት አለም ላይ አሉ የሚባሉ የስልክ ብራንዶች በሙሉ አሉ ማለት ነው እንደዚህ ካልሆነ በስልካችሁ ሞዴል ሰርች ቦታ ላይ ከላይ ሰርች በማድረግ እናገኘው እንችላለን ማለት ነው አሁን በእንደዚህ አይነት መልኩ ማውጣት እንችላለን ለምንፈልገው የስልካችንን ብራንድ ማለት ነው ከፈለገን ለምሳሌ ሶኒ ቢሆን ሶኒ ላይ ክሊክ አድርገን ወይም አይ ሞባይል ቢሆን እሱ ላይ ክሊክ አድርገን በዛ ውስጥ ሊስቶች አሉ ማለት ነው የዛ ብራንድ ስልኮች ማለት ነው አሊያም እዚህ ሰርች ቦታ ላይ ሰርች እናደርጋለን ለምሳሌ እኔ ኤስኤት ሰርች አረኩኝ በእንደዚህ አይነት መልኩ አመጣለኝ ማለት ነው ኤስኤት የሚባል ሳምሰንግ ስልክ ሰርች አረኩኝ ማለት ነው እንደምታዩት እያንዳንዱ ስልኩ መረጃ ጋር ሪቪው የሚላለ ሪቪው ባለሙያዎች አይቶ አስተያየት የሰጡበት ነው እዚህ ኦፒኒየን የሚለው ደግሞ ተጠቃሚዎች ከዚህ በፊት ይህን ስልክ ስጠቀሙ የተጣፉት ኮሜንት ነው ማለት ነው እንደዚህም ስፔሲፊኬሽን ደግሞ ይህ ስልኩ ሌላ ነገር ነው እሺ በእንደዚህ አይነት መልኩ ከከፈትልኝ በኋላ ታዳ ምን ላይ ነው ትኩረት ማድረግ ያለብን የሚለውን በደንብ እናያለን ኦፒኒየንም አንዱ አስፈላጊ ነገር ነው ይህ ሰዎች ከዚህ በፊት ይህን ስልክ ተጠቅሞ የሰጡት አስተያየቶች ናቸው ማንበብ ያስፈልገናል እንደዚህ ኮምፔር ማለግ እንችላለን በፒክቸሪን ማየት እንችላለን እንደዚህም ደግሞ ሶስት መቶ ስልሳ ዲግሪ አዟዙረን ማየት እንችላለን ማለት ነው የምንገዛውን ስልክ ለምሳሌ ነው ይህንን ሰርች አርጌ የማሳያችሁ እዚህ ጋር ኔትወርክ የምለው ጋር ኤክስፓንድ በማድረግ የኔትወርኩ ባንድ ወይም የፎርጂ ጂን በአንድ ማየት እንችላለን ማለት ነው እንደዚሁም ደግሞ እንደሚታዩት ኔትወርክ ላውንች ዴት እንደዙ ቦዲ ዲስፕላይ ፕላትፎርም ሚሞሪ እያለ እስከታች ድረስ ይዘረዝርልናል ማለት ነው ስፔሲፊኬሽን ላይ ስለ ስልኩ ዋጋው ሁሉ ሳይቀር አለ ማለት ነው እዚህ ዌብሳይት ላይ ወደታች ወርዳችሁ ሲታይ ዋጋው የስልኩ ባትሪ የስልኩ የድምፅ ስርአት እንደዚሁ ደግሞ ሌሎች በቃ ወሳኝ የሆኑ ነገሮች በሙሉ አሉ ግን እነ ከነዚህን ሁሉ ማየት አለብን ከነዚህ ውስጥ ግን ትኩረት ማድረግ ያለብን በየትኛው ላይ ነው ምን ላይ ነው የሚለውን በደንብ እንድናየው ነው የፈለግኩት ማለት ነው ለሳያችሁ እዚህ ጋር ነው ዋናው ነገር ፕላትፎርም የሚለው ላይ በጣም ፎኮስ ማድረግ አለብን ማለት ነው ፕላትፎርም ምን ምን ይዘዋል አንድ ወይ ይዘዋል እንደዚሁም ደግሞ ቺፕስ ወይም ደግሞ ሲፒዩ ስልክ ዋና ፕሮሴሰር ምን እንደሆነ በየትኛው ቴክኖሎጂ እንደተጠቀመ ይዘዋል ማለት ነው ፕላትፎርም ላይ በደንብ ማየት አለም ለምሳሌ ይህ ኤክሰንየስ የሚባል ሳምሳንግ ሲፕስ ነው የያዘው እንደዚሁም ኳልካም የሚል ሌላም ሁለት ሲፕስ ነው ያለው ማለት ነው እንደዚህ ስናፕ ድራጎን የምልም አለው ይሄ ስልክ ምናልባት ብዙ ጊዜ ሁለቱ ነው የሚገጠመው ወይ ኳልካም ና ስናፕ ድራጎን ወይ ኤክሰንስ ና ድራጎን የሚል ወይም ኳልካም ና ነው እንደ የአገሩ ሊለያ ይችላል እንደ ሊለያ ይችላል ማለት ነው ግን እነዚህ ነገሮች በጣም ወሳኝ ነ ኦልሞስት የስልኩን ብሬን ነው እያየን ያለ ነው እዚህ ጋር ማለት ነው ሌላ ነገር ሁሉ አሪፍ ሆኖ የስልካችን ብሬን ጥሩ ካልሆነ የምንፈልገውን አገልግሎት በሙሉ ልናገኘው አንችልም ማለት ነው ስለዚህ በጣም ፎኮስድ ማድረግ ያለብን አንዱ ፕላትፎርም ላይ ማለት ነው እንደዚሁም የአንድሮይድ ቨርዥን ምን አይል ነው ወደፊትስ ምን አይል ነው አፕግሬድ ሊሆን የሚችለው ወይም ማድረግ የሚችለው ይሄ ለምሳሌ አንድሮይድ ቨርዥኑ ሰባት ነው እስከ ዘጠኝ ነው ማድረግ የሚችለው ማለት ነው እንደዚህ ሲፒዩ እና ጂፒዩ የሚሉ ወሳኝ ነገሮች እንደዚሁ ቺፕ እንደዚ ስ እነዚህ አራቱ በጣም ወሳኝ ናቸው ማለት ነው ስልክ ስና እነዚህ ነገሮች ላይ ፎከስ ማድረግ አለብን ለምሳሌ ፕላትፎርም ላይ ብዙ ጊዜ ቺፕ ሴቱ ሚዲያ ቴክ ከሆነ ለምሳሌ እንደና ቴክኖ ኢንፊኒክስ ምናምን አይቴ የመሳሰሉ ስልኮች ሚዲያ ቴክ ነው በአብዘኛው ማለት ነው ሚዲያ ቴክ ብዙ ጊዜ ርካሹ ቺፕስ ነው ይባላል እንዱም ደግሞ ይሞቃል ያው ሁሉ ሚዲያ ቴክ ይሞቃል ማለት ግን በአብዛኛው ሚዲያ በጣም ብዙ ስንጠቀሙ ይግላል ምናም ስልኩ እና ስለዚህ የስልክ ፍሬን ላይ በደንብ ትኩረት አለብን ማለት ነው ፕላትፎርም የምለው ላይ ላይ ሌላው ኔትወርክ ላይ ማለት ነው ፎርጂ ስሪጂ ቱጂ የምለዋሉ በተለይ ከፎርጂ በፊት ያሉ እነዚህ ቁጥሮች ባንዶች ብዙ ከሆኑ አርፍ ነው ማለት ነው ፎርጂ ኤቭሪዌር የትም ስንሄድ ይሰራልናል ማለት ነው ስልኩ ካልሆነ አንዳንድ ቦታ ስንሄድ ፎር ጂ ሌላው ሌላ ላንች ዴት ላይ ዲስኮንቲኒድ የሚላለ ስታተስ የሚለው ላይ ሌሎች ላይ ደግሞ አቬለብር ሊሊስት የሚላለ አሁን ለምሳሌ ኤስስ ሳምሰንግ ነው ሳምሰንግ ከኤስት በፊት ያሉ ኤስ ፋ ኤስ ፎ ኤስ ሲክስ ምናምን የመሳሰሉት በቃ ዲስኮንቲድ ናቸው በሙሉ ስታተሳቸው ታው ያ ማለት ፋብሪካ እነሱን አሁን ላይ ማምረት አቁመዋል ማለት ነው አዳዲስ ምናልባት ገበያ ላይ ቢታዩ እንኳን እነዛ እንደ አዲስ ተገጣጥሞ እንጂ ከፋብሪካ አዲስ እየተመረተ አይደለም ማለት ነው ስለዚህ እነዚህ ይህንንም ጥንቃቄ ማድረግ ያለብን ማለት ነው ስልክ ስንገዛ ፋብሪካው ስልኩን ማምረት ካቆመ ምናልባት የዋረንቲ የተለያዩ ነገሮች ችግር ሊኖርበት ይችላል ማለት ነው ስለዚህ ጥንቃቄ ማድረግ ያለብን ማለት ነው አሁን ለምሳሌ እዚጋ ጋር ኤሴት ፕላስን ሰርች አረኩኝ እናንተ ለመሳየት ማለት ነው ኤሴት ፕላስ እንደምታዩት ስታተስ ላይ ወይም ላንች ስታተስ ላይ አቨለብ ሪሊስ ነው ከ ሺ ጀምሮ ገበያ ላይ አለ ማለት ነው እስካሁን እየተሰጠ ነው ማለት ነው ስለዚህ እነዚህ ነገሮች ማየት አለብን ማለት ነው በደንብ ትኩረት መስጠት አለብን አንድኛው ፕላትፎርም ላይ ነው እንደዚሁም ደግሞ ሌላው ላውንች ዴት ላይ ሲሬስ ትኩረት መስጠት አለብን ማለት ነው እዚህ ብሳይት ላይ ኤቭሪ ነገር አለ ሁሉም ነገር ማየት ማንኛውም ሰው ሰርች አድርጎ ማይችላል ስልክ ከመግዛታችን በፊት ማለት ነው ስለ ስልኩ ማንበብ እንችላለን ማለት ነው ኢቨን ዋጋ ሁሉ አለ እዚህ ላይ ስልኮችን በዋጋ ሁሉ ማወዳደር እንችላለን ማለት ነው ስለዚህ ማንኛውም ስልክ ከመግዛታችን በፊት በቅድመ እዚህ ብሳይት ላይ ቼክ ማድረግ በጣም ያስፈልጋል ማለት ነው እንዳልኳችሁ ትኩረት በደንብ ማድረግ ያለብን ፕላትፎርም ፕላትፎርም ላይ ስንት ነገር አለ አራት ነገር ሲፒዩ አይኦኤስ ጂፒዩ እና እንደዚህም ደግሞ ቺፕ ሴት አለ እና እነዚህ ነገሮች ላይ ትኩረት ማድረግ አለብን። ሌላ ደግሞ የምንገዛውን ስልክ ፒክቸር የምለው ላይ ነክተን በእንደዚህ አይነት መልኩ ስልኩ ምን እንደሚመስል ወይም የሆነ ሰው የነገረን ወይ ልንገዛ ስልክ ራሱ መሆኑን በደንብ ቼክ ማድረግ አለብን ፒክቸር ላይ ወደ ታች ስንወርድ አንዳንድ ስልኮች ላይ ላይ ይችላል ግን ብዙ ስልኮች ላይ ስሪዲ ሞዴል አለ እንዲያዘዋዞረን ስልኩን ገልብጠን ወደታች ታች ወደ ላይ በማውዛችን ወይም በስልካችን ላይ ከሆነ በእጃችን ዙምን ዙም አውት እያደረገን ማየት እንችላለን ማለት ነው በእንደዚህ አይነት መልኩ የምንገዛው ስልክ ምን እንደሚመስልና ወይም ደግሞ በአካል የጠየቅ ነው ወይም በሱቅ ያየ ነው በዛ ሞዴል የተነገረን ስልክ እና እዚህ ዌብሳይት ላይ ዌብሳይቱ ያወጣለን ስልክ አንድ መሆኑን አዛዙ ኤሪዌር ስፒከሩ ካሜራው ምኑ ነው መሳይዙ ምን ይመስላል የምለውን ቬሪፋይ እናረጋ ወይም እናረጋግጣለን ማለት ነው በደንብ እናየዋለን ማለት ነው ሌላው ደግሞ እዚህ ጋር ኦፒኒየን ኦፒንየን በጣም ያስፈላጊ ነው ሰዎች ይህን ስልክ ተጠቅመው ከዚህ በፊት ስለዚህ ስልክ የጻፉት አስተያየት ማለት ነው የሰዎች አስተያየት አስተያየቶቹ ኔጌቲቭ ከሆኑ ያው ጥንቃቄ ማድረግ አለብን አስተያየቶቹ ሁሉ አሪፍ ከሆኑ ግን በደንብ ሰዎች እንደ ችግር ያነሱት የተቸገሩበትን እንዲሁም ደግሞ የወደዱትን ነገር ይጽፋሉ ማለት ነው እነዛን ነገሮች ሁሉ አይተን ውሳን አለብን ማለት ነው ዛሬ ይህን ይመስላል በቀጣይ በሌላ ቪዲዮ እንገናኛለን አድስ ከሆናችሁ ሰብስክራይብ አድርጉ ቤተሰቡ ነው ባይ ባይ